ሰላም ሰላም ሰላም፣ በተለያየ የዓለም ክፍል ለምትገኙ ቅዱሳን ወገኖቼ፣ ኢትዮጵያውያን ወገኖቼ፣ በጌታችን አብ መድኃኒታችን በኢየሱስ ክርስቶስም እንኳን ለ2021 በሰላም አደረሳችሁ። ብዙዎች በአሁኑ ሰዓት 2021ን ተቀብላችኋል፣ እኛም እየጠበቅነው ነው ያለ ነው። ነገር ግን መልካም እረኛ እኔ ነኝ፣ መልካም እረኛ በጎችን ይጠብቃል እንዳለ ጌታችን ኢየሱስ ክርስቶስ በመልካም እረኝነቱ ጠብቆ ይህንን አስቸጋሪ፣ አስፈሪ፣ አስደንጋጭ እና በጣም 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 አሰቃቂ የሆነ የቫይረስ ጊዜ አሳልፎን 2020 ለእኔ በጣም ከባድ ዘመኔ ነው፣ ከባድ ጊዜ ነው። ከኖርኩባቸው ጊዜያት እግዚአብሔር ከሰጠኝ በዚህ ምድር አንዱ በጣም አስቸጋሪ የነበረበት ነው። ምክንያቱም ብዙ ነገሮችን መጥቀስ እፈልጋለሁ፣ ነገር ግን እችላለሁ። ነገር ግን ምንድን ነው እኔ የማቅደው ከሁሉ ይልቅ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ጥበቃ፣ የእግዚአብሔርን በጎነት፣ የእግዚአብሔርን ማዳን፣ የእግዚአብሔርን ትዕግስት፣ የእግዚአብሔርን ከሁሉ በላይነት ያየንበት ዓመትም ነው ማለት እንችላለን። 2020 በጣም አስቸጋሪ ነው፣ በጣም አስቸጋሪ። በዛሬው ዕለት እንኳን የእኔ ፓስተር የፓስተር የባለቤቱ አልፈዋል በዚህ በቫይረሱ ማለት ነው። እና ቤተ ክርስቲያናችን አዘን ላይ ነው ያለችው እና በብዙዎች ፈተና ቤተ ክርስቲያን ፈተና ላይ ወደቀችበት፣ በጣም ከፍተኛ ችግር ውስጥ የገባችበት፣ በየትኛውም ዓለም፣ በየትኛውም ቦታ፣ በየትኛውም አካባቢ፣ በየትኛውም ጎሳ፣ በየትኛውም ዜጋ፣ በሁሉም ቦታ ላይ ሰው ሁሉ ጭንቀትና ፍርሃት፣ ተስፋ መቁረጥ የሰፈነበት ዓመት በሰው ልጅ ላይ የነገሰበት ዘመን ነው። ነገር ግን እግዚአብሔር ስሙ የተባረከ ይሁን አሳለፈን። አሁንም ተስፋ እናደርጋለን፣ እግዚአብሔርንም እንጠብቃለን። የተሻለ ያማረ መልካም ዘመን እንደሚሆን ሁላችን ተስፋ እናደርጋለን፣ እንጸልያለን። ምክንያቱም ሁሉ በሱ እጅ ነው፣ ሁሉ በእግዚአብሔር በአምላካችን እጅ ነው። ስለዚህ ለዚህ ለ2021 በሰላም ለደረሳችሁ ሁሉ እንኳን ደስ አላችሁ ልል እወዳለሁ። እግዚአብሔር ስሙ የተባረከ ይሁን። ከሁሉ በፊት ደግሞ በዚህ ዓመት መጨረሻ ላይ በትናንትና ሁለት ለረጅም ጊዜ ስራ ከማጣትና ከመቸገር አልፌ እግዚአብሔር ረድቶኝ በጣም ቆንጆ ስራ፣ የምፈልገውን ስራ አግኝቻለሁ። ከእንግዲህ በኋላ በ2021 ነው ስራውን የምጀምረው። ከዛን ጊዜ ጀምሮ የጦርነት ጊዜ ነው፣ ጦርነት የማውጅበት ጊዜ ነው። መልካም ውጊያን እንደ ክርስቶስ በጎ ወታደር ሁኜ የክርስቶስ በጎ ወታደር ሁኜ ተሰልፌ የክርስቶስን ብርሃን የማበራበት፣ የክርስቶስን እውነት የማውጅበት፣ የእግዚአብሔርን ማዳን ለሰው ሁሉ የምናገርበት፣ በአማርኛውም በእንግሊዝኛውም በሌላም በስራ ቦታዬም በሁሉም ቦታ ክርስቶስን ጌታ ኢየሱስ ክርስቶስን ለሰዎች ለማሳወቅ፣ ለመንገር፣ ለማወጅ የተነሳሁበት ቃል ለሰማይ ቃል ለምድር ብዬ የተነሳሁበት ዘመኔ ነው። እናንተስ ምን አስባችኋል? እናንተስ ምን አቅዳችኋል? አዎ ብዙ ሰዎች በአሁኑ ዘመን ገንዘብ ስለማግኘት ገንዘብ ያላቸው ሲጨነቁ አይተናል። ግን ነገር ግን ገንዘብ ስለማግኘት ነው እንትን የሚለው። ገንዘብ ያለው ሁሉ ገንዘቡ ምንም ሳያደርግለት እንደቀረ በኮሮና ሁሉም እኩል እንደሆነ፣ ሰራተኛም አሰሪም፣ ንጉስም ዶናልድ ትራምፕም እታች ያለነውም እኛም እኩል እንደሆነ፣ እንደውም ከኛ ይልቅ እሱ እንደተያዘ፣ የትልቁ ሀገር መሪ የተጨነቀበት ዘመን ሁሉ እንዲህ እንደሆነ እግዚአብሔር በዚህ ዓለም በዚህ ዘመን በዚህ ሰዓት በዚህ ጊዜ አሳይቶናል። ስለዚህ ምንድን ነው የምትፈልጉት? ምንድን ነው የምትፈልጉት? ምንድን ነው የምንፈልገው? ምንድን ነው የምንፈልገው? በእግዚአብሔር ፊት ምንድን ለማድረግ ነው? በቀረልን ዘመናችን፣ በተሰጠን ዘመናችን፣ በተሰጠን ጊዜያችን፣ በዚህ ምድር ላይ በምንመላለስበት በተለይም በሁለት ሺህ ከጨለማ ዓለም ወጥተን አስቸጋሪ ዓለም እንትን ዓመት ወጥተን ወደ መልካም ስንሻገር ምን አቅደናል? የእግዚአብሔር ቃል የሚለውን እላችኋለሁ። እግዚአብሔር ስሙ የተባረከ ይሁን። ዘመኑን እየዋጃችሁ በውጭ ባሉት ዘንድ በጥበብ ተመላለሱ የሚል ነው። ዘመኑን እንዋጅ። አሁን 2021 ዘመኑን የምንዋጅበት ዓመት፣ ዘመን፣ ጊዜ፣ ሰዓት፣ ደቂቃ፣ ቀን፣ ወራት እንዲሆንልን ነው መመኘው። ለእኔ እንዲሆንልኝ ነው። ለእናንተስ ምንድን ነው የምትፈልጉት? ዘመኑንስ ምንዋጀው በምንድን ነው? በምንድን ነው? በዋሽንግተን ፖስት ነው የምናነበው? በትላልቅ ቴሌቪዥኖች ገዝተን ቴሌቪዥን እየተመለከትን ነው ዘመኑ እንዲሆኗል የምንለው? ወይስ በምንድን ነው? የዘመኑን መዋጃው መነጸሩ ምንድን ነው? ዘመኑን የምናይበት መነጽር ምንድን ነው? የምንመዝንበትስ ሚዛኑ ምንድን ነው? እንዴትስ ነው ዘመኑን ምንዋጀው? እንዴት ነው
የሚለው ጥያቄ ማንንም ሊመልሰው የሚገባ ሁላችንም ልንጠይቀውና ልንመልሰው መልስ ልናገኝለት የሚገቡ መሰረታዊ ጥያቄዎች እንደሆኑ ላሳውቃችሁ ፈልጋለሁ። ስለዚህ እግዚአብሔር እንደሚለው በእግዚአብሔር ቃል ዘመኑን እየዋጀን ክፉ እንደሆነ ጠማማ እንደሆነ እኛ ደግሞ በቀራው ዘመናችን ምን ማድረግ እንዳለብን ከጠላት ጋር በመናደርገው ውጊያ ከጠላት ጋር በመናደርገው መዋደቅ ምንድነው መሰሪያችንስ ምንድነው እንዴትስ ነው ድል አድራጊ ምን ሆነው በምን መልኩ ነው ጠላታችንን እናሸንፈው የዲያብሎስን ሽንገላ አንስተም ያለው ጳውሎስ እንዴት ነው ማንስተው እንዴት እንደተረዳሁት እንደተማርኩት በእግዚአብሔር ቃል ጸንተን በመቆም ነው። የእግዚአብሔርን ቃል ሁለት ነገሮችን በ2021 እንድታደርጉ እንድናደርግ ለወገኖች በሙሉ ጥሪ አቀርባለሁ። አንደኛ ቃሉን ማንበብ፣ አንደኛ መጸለይ፣ በእግዚአብሔር ፊት መጸለይ የቃሉን ብርሃን እንዲያነብ እንዲያበራልን። እግዚአብሔር የቃሉን ብርሃን የተደበቀውን ምስጢር የተሸሸገውን ምስጢር ነፍስ የሚያነጻውን ነፍስ የሚያበረታውን ነፍስ ከክብር ወደ ክብር ከእምነት ወደ እምነት የሚያሻግረውን የእግዚአብሔርን ቃል እምነት የሚያጎለብተውን። ምክንያቱም እግዚአብሔር እንዲል እምነት ከመስማት ነው መስማትም ከእግዚአብሔር ቃል ነው ተብሎ እንደተጻፈ ይህንን ቃል ሰምተን ደግሞ በእግዚአብሔር ቃል እምነታችን አድጎ ተመንድጎ ወደፊት በእምነት እየተሻገርን ወደ ኋላ ያለውን እየተውን ወደፊት እጆቻችን እየዘረጋን በድል እንድንራመድ በእግዚአብሔር ፊት እንጸልይ ዘንድና ሁለተኛ ደግሞ ቃሉን ከማንኛውም ጊዜ የበለጠ ይብልቅ እንድናጠና ቃሉን እንድናነብ በቃሉ ላይ ተመስርተን ይህንን ቃልን ሰምቶ የሚያደርገው ሰው ቢኖር ቤቱን ባለት ላይ ይሰራል ባምን ሰው ይመስላል ጎርፍ መጣ ንፋስ መጣ መጣው አልወደቀም ተብሎ እንደተጻፈ ጸንቶ የሚያቆመንን የእግዚአብሔርን ቃል የህይወት ቃል የመዳን ቃል የተስፋ ቃል የለውጥ ቃል የድል ቃል ሰማይና ምድር ሁሉ ሳያልፍ የሚኖረውን ቃል ለማወቅ ለመረዳት ቃል ለሰማይ ቃል ለምድር ብለን ልንነሳ ይከባናል። የኔ ቅዴ ይሄ ነው። የእናንተስ እንዴት ነው? ምን ልታረጉ ተነስተታችኋል? ምን አይነት ተጋሎ ልታረጉ ነው የተነሳችሁ? የእምነት ተጋሎ፣ የእምነት አርበኛ፣ የክርስቶስ በጎ ወታደር። ቃል ለሰማይ ቃል ለምድር የእግዚአብሔርን ቃል እፈልጋለሁ እጠማለሁ። አንተ ምንጭ ሆይ ፍለቅ ተጠማን ብለን በዚህ ምድረ በዳ የምንጸልይበት ነው ዘመን ነው። አናውቅም 2021 ምን እንደሚመስል፣ ነገር ግን ተስፋ እናደርጋለን። መልካም ዘመን ጥሩ ዘመን እንዲሆንልን እናምናለን። ከሁሉም በላይ ግን እግዚአብሔር እሱ በሁሉም በላይ የበላይነት ያለው ተቆጣጣሪ እንደሆነ እናውቃለን። ከቀኑ ይልቅ አምላካችን እግዚአብሔርን እናምናለን፣ በርሱ እንደገፋለን። ፍላጎቱን ዓላማውን እቅዱን እንዲያስተምረን ለተቀን እንጠማ ዘንድ እንራብ ዘንድ አደራ በሰማይ አደራ በምድር እላችኋለሁ። እኔ ወንድማችሁ አንድ ቦታ ላይ አነብና ጨርሳለሁ። እግዚአብሔር ስሙ የተባረከ ይሁን። ይህ ለዛሬ እንደውም ሰዎች በብዛት ስላሉ ነው ከቤት አሁንም ዝም ብዬ ይሄን ያካፈልኳችሁ። እንግዲህ እንዲህም ሆነ ይላል የእግዚአብሔር ባሳ ሙሴ የእግዚአብሔርን ቃል እግዚአብሔር ምንድነው ከሞተ በኋላ ሙሴ ከሞተ በኋላ ባሪያ ሙሴ አሁንም አንተ ይህን ህዝብ ሁሉ ተነስተታችሁ ለእስራኤል ልጆች በመሰጣቸው ምድር ወደ ዮርዳኖስ ተሻገሩ። በሙሴ እንደነገርኩት የእግራችሁን ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻችኋለሁ። ከምድረ በዳው ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጣውያንን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በህይወት እድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ካንተ ጋር ሆናለሁ። አልጥልህም አልተውህም። ለአባቶቻችሁም ሰጣችኋለሁ ብዬ የማልኩላችሁን ምድር ለዚህ ህዝብ ታወርሳለህና ጽና አይዞ። ነገር ግን ጽና እጅግ በርታ። ባሪያዬ ሙሴ ያዘዘህን ህግ ሁሉ ጠብቅ አድርገው። በምትሄድበት ሁሉ እንዲከናወንልህ ወደ ቀኝ ወደ ግራ አትበለው። የዚህ ህግ መጽሐፍ ካፍህ አይለይ። ነገር ግን የተጻፈበትን ሁሉ ተጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዛን ጊዜ መንገደ ይቀናልሃል ይከናወንልሃል ይላል የሰራዊት ጌታ እግዚአብሔር። ምን ይላል? በመተድበት ሁሉ አምላክ እግዚአብሔር ካንተ ጋር ነውና ጽና አይዞ አትፍራ አትደንግጥ ብዬ አላዘዝኩህ ምን ይላል እግዚአብሔር። ስለዚህ አልተለወጠም። እግዚአብሔር አምላካችን ትናንትናም ዛሬም ለዘላለም ያው ነው፣ አልተለወጠም። ቃሉም የሚለወጥ የሚደለዝ የሚሰረዝ አይደለም፣ እውነተኛ ቃል ነው። ስለዚህ ጸንተን እንቆምና የእግዚአብሔርን ፊት እየፈለግን ወደፊት እንገሰግስ ዘንድ ወደፊት እንራመድ ዘንድ የእግዚአብሔርን በጎነት መልካምነት አስተማሪነት እየፈለግን እየተጠማን የመንፈስ ቅዱስን መገለጥ የመንፈስ ቅዱስን ኃይል በሙላት ወደኛ ቦታ እንዲያስተምረን እንዲያጠነክረን እንዲያቆመን እንዲያበረታን ሁሌ እየተጠማን ወደፊት እንራመድ ዘንድ ይገባናል። እግዚአብሔር አምላካችን አይለወጥም።
እሱም የሚያድን የሚጠግን የሚለውጥ የሚያስተምር የሚያስተምር አምላክ ነው። ስለዚህም ደግሞ በመጨረሻ በ2021 የበረከት ዘመን እንዲሆን እግዚአብሔርን የምናውቅበት ቃሉን የምንፈልግበት መንፈሱን የምንጠማበት መንግስቱንም ደግሞ ለማፍራት ለማስፋፋት ከእግዚአብሔር አብ ከወልድ ከመንፈስ ቅዱስ ጋር ሆነን የምንሰለፍበት ዘመን ይሁንልን ላችኋለሁ። በልን ነገ በሌላ ፕሮግራም እስክንገናኝ የእግዚአብሔር ፍቅር የጌታ ኢየሱስ ክርስቶስ ጸጋ መንፈስ ቅዱስ ህብረትና አንድነት ከእናንተ ጋር ይሁን።